ረመዳን የልግስና የቸርነትና የድሎች ወር ምስጋና ሁሉ በተከበረው መጽሐፉ الذين ينفقون اموالهم بالليل والنهار سرا وعلانية فلهم اجرهم عند ربهم ولا خوف عليهم ولا هم يحزنون لعلمات جتا يغبوا ترجمهم انزيا غنزبوቻቸውን በሌሊትና በቀን በድብቅም በግልጽም የሚለግሱ ለነርሱ በጌታቸው ዘንድ ምንዳ አላቸው በነርሱም ላይ ፍርሃት የለባቸው እነርሱም አያዝኑም ማለት ይሆናል ብቸኛ ከሆነው ለሱም አጀጋሪ ከለለው አላህ በስተቀር በትክክል ወይም በእውነት የሚገዙት አምላክ እንደሌለ እመሰክራለሁ እንዲሁም በተከበረው ሐዲሳቸው አንድም በአላህ ባሮች ላይ የሚነጋ ሌሊት የለም ሁለት መላእክቶች ወርደው አንደኛው ጌታዬ ሆይ በለጋሽ ሰውቁ በለገሰው ነገር ምትክስጠው ሌላኛው ደግሞ ጌታዬ ሆይ ገንዘቡን ጨምድዶ ያዘን ሰው ጥፋትን ፍረድበት የሚሉ ቢሆን እንጂ ያሉት ነብያችን መሐመድ አለይሂ ሰላቱ ሰላም የሱ መልእክተኛ በመሆናቸው መመሰክራለሁ ጌታዬ ሆይ በርሳቸው ቤተሰቦቻቸው ባልደረቦቻቸውና እስከ ዕለተ ቂያማ በመልካም ምግባር ለተከተሏቸው ሁሉ እዝነትህ በረከትህና ሰላምህ ይውረድ ከዚህም በመቀጠል የእስልምና ሃይማኖት የላቀ ደረጃ ያላቸው ሴቶችና አርአያነት ያላቸው ሁሉ መልካም ምግባሮች ሃይማኖት ነው ሃይማኖታችን እንድንላበሳቸው ከሚያዘን መልካም ምግባሮች አንዱ የቸርነት ጠባይ ነው ይህ ምግባር የአላህ መልእክተኞች ምግባርና የጻድቃን ጸባይ እንደሆነም የእምነቱ ሊቆች ይናገራሉ። ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ። ምእመናን በመዋደዳቸው በመታዛዘናቸውና በመተሳሰባቸው ከሱ አንዱ ክፍል በሚታመም ጊዜ ሌላኛው አካል እንቅልፍ በማጣትና በመሰቃየት እንደሚጠራራለት አንድ አካል ናቸው። ቸርነት ግንኙነቱ የተረጋጋ የሆነው የፈጣሪ ባህሪ እንዱም ከደጋግ ስሞቹ አንደኛው ስሙ ነው። ነብያችን አለይ ሰላቱ ወሰላም እንዲህ ይላሉ። አላህ ቸር ነው። ቸርነትን ይወዳል። መልካም ምግባርንም እንደዚሁ ይወዳል። መጥፎን ደግሞ ይጠላል። በሌላ ሐዲሳቸው የተቀደሰ ሐዲሳቸው አላህ እንዲህ ብሏል በማለትም ማናገራቸውን ባልደረቦች አውርተዋል። ባሮች ሆይ እኔ ቅንን መንገድ ከመራሁት በስተቀር ሁላችሁም በጥሜት ውስጥ ናችሁ። ቅንን መንገድ እንድመራችሁ ከኔ ለምኑ፣ እኔ ቅንን መንገድ እመራችኋለሁ። ባሮች ሆይ እኔ ከመገቡት በስተቀር ሁላችሁም ራብተኞች ናችሁ። ምግብን ከኔ ለምኑ፣ እኔ ምግብን እሰጣችኋለሁ። ባሮች ሆይ እኔ ካላበስኩት በስተቀር ሁላችሁም ርስተኞች ናችሁ። ከእኔ ልብስ ለምኑ፣ እኔ ልብስን እሰጣችኋለሁ። ባሮች ሆይ እናንተ በሌሊትም በቀንም ኃጢአትን ትፈጽማላችሁ፣ እኔ ደግሞ ምሕረት አደርግላችኋለሁ። ባሮች ሆይ ከእናንተ የመጀመሪያችሁም የመጨረሻችሁም ሰዋችሁም እንዲሁም ጅናችሁም በአንድ ቦታ ቆመው ቢለምኑኝና ለእያንዳንዱ ሰው የለመነውን ነገር ብሰጠው ያ ስጦታዬ ከኔ መንግስት መርፌ በባህር ገብታ እንደምትቀንሰው ውሃ ያህል እንጂ አይቀንስም። የተከበረው ቁርአናችንም ወይንም ቁርአንም ቸርነት የነቢያትና የአላህ መልእክተኛ ባህሪ መሆኑን በኢብራሂም አለይ ሰላም ታሪክ አማካይነት እንዲህ በማለት ገልጿል። የተከበሩት ኢብራሂም እንግዳ ወሬ መጥቷልን? በርሱ ላይ በገቡና ሰላም ባሉ ጊዜ አስታውስ፣ ሰላም ያልታወቃችሁ ህዝቦች ናችሁ አላቸው። ወዳውም ወደ ቤተሰቡ በመዘንበል የሰባ ወይፈን አመጣ፣ ለእነርሱም አርዶና ጠብሶ አቀረበላቸው። አትበሉም ምን አላቸው። ነቢዩ ኢብራሂም
ቸርነታቸው ይብዛት የእንግዶች አባት የሚል ስያሜ ሰጥቷቸው እንደነበረ ይታወቃል። አላህ ስብሓነ ወተዓላ የእሱን ቸርነትና ተጨማሪ ትሩፋቱን እንድናገኝ አንዳችን ሌላችንን እንዲያከብር እንዲህ በማለት አዟል። በእናንተም የችሮታና የአክብሮት ባለቤት የሆኑት ለቅርብ ዘመዶቻቸው ለድሆችም በአላህ መንገድ ለተሰደዱ ሰዎች ላይሰጡ አይማሉ። ይቅርታም ያድርጉ፣ ጥፋታቸውንም ይለፉ። አላህ ለእናንተ ሊምር አትወዱምን? አላህ ማሪና ዛይ ነው። እንዲሁም በሌላ አንቀጽ የእነዚያ ገንዘቦቻቸውን በአላህ መንገድ የሚለግሱ ሰዎች ልግስና ምሳሌ በየዘለላ 200 ቅንጣት ያለባቸው 7 ዘለላዎች እንደ አበቀለች አንዲት ቅንጣት ብጤ ነው። አላህ ለሚሻው ሰው ከዚያም በላይ ያደራርባል። አላህም ችሮታው ሰፊ አዋቂ ነው። እንዲሁም በሌላ አንቀጽ እንደዚህ ይላል፣ መልካም ስራ ፊቶቻችሁን ወደ ምስራቅና ወደ ምዕራብ አቅጣጫ ማዞር አይደለም፣ ግን መልካም ስራ በአላህና በመጨረሻው ቀን በመልክተኞችም በመጽሐፍትም በነቢያትም ያመነ ሰው ገንዘብንም ከመውደድ ጋር ለዝምድና ባለቤት፣ ለየቲሞች፣ ለምስኪኖች፣ ለመንገደኞችና ለለማኞች የሰጠ ሰው ስራ ነው። እንዲሁም በሌላ አንቀጽ እንደዚህ ይላል፣ ምግብንም ከመውደዳቸው ጋር ለድሃ፣ ለየቲም፣ ለምርኮኛ፣ ለእስረኛ ያበላሉ። የምናበላችሁ አላህን ውደታ ብቻ ነው። ከእናንተ ምንዳንም ማመስገንን አንፈልግም። እኛ ፊቱን የሚያጨፈግግ ብርቱን ቀን ከጌታችን እንፈራለን ይላሉ። አላህም የዚያን ቀን ክፋት ጠበቃቸው፣ ፊታቸው ማማርንና ደስታንም ሰጣቸው። ነቢያችን አለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ከገንዘብህ ምጽዋት ስጥ፣ አላህ ለአንተ ተመሳሳዩን ይሰጥሃልና። የረመዳን ወር የልግስና የችሮታ የመናኘትና የስጦታ እንዲሁም የትብብር ወር ነው። ከእርሳቸው አላህ ይውደድና ኢብን አባስ እንዲህ ብለዋል፣ ነቢያችን ሰለላሁ ዐለይሂ ወሰለም የቸሮች ቸር ነበሩ። ችሮታቸው እጅግ የሚበዛው ደግሞ በረመዳን ወር ከጅብሪል ጋር በሚገናኙበት ወቅት ነበር። ከጅብሪል ጋር በየሌሊቱ እየተገናኙ ቁርአንን ይማማሩ ነበር። በአላህ ይሁንብኝ የአላህ መልእክተኛ ቸርነት ከልቅ ንፋስ እየበለጠ ፈጣን ነበር። ምግብም ማብላትም ሆነ እንግዳን ማስተናገድ በዚህ በረመዳን ወር ምንዳው እጅግ ታላቅና ከፍተኛ መሆኑን እንዲህ በማለት ነቢያችን አለይሂ ሰላቱ ወሰላም ገልጸዋል። አንድን ጾመኛ እያስፈጠረ ሰው የዚያን የጾመኛውን ያህል ምንዳ እያገኛል። ይሁን እንጂ የጾመኛው ምንዳ በምንም አይነት አይቀነስበትም። ነቢያችን አለይሂ ሰላቱ ወሰላም አንድ ጾመኛ የሚለው ቃላቸው ታዲያ ሀብታምን ዳንም ዘመድንም ወዳጅንም የሚያካትት መሆኑን የእምነቱ ሊቆች አመልክተዋል። እንዲሁም ይህ ሀዲስ ችግር ማቃለልን ሆነ ጉዳይ ማውጣትን አልፎ ቤተሰብ በጓደኛና በባልደረባ ማዕድ በመሰባሰብ ከሰዎች መካከል ያለውን ትስስር ማጠናከርን ይጠቁማልም ይላሉ። ከእነርሱ አላህ ይውደድና ባልደረቦች የአላህን ውደታ በመከጀል በገንዘብም ሆነ በአካል አርአያነት ያላቸው በርካታ ስጦታዎች የልግስናና ችሮታ ተግባራትን ይፈጽሙ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም የአሻሪዎችን ቤተሰብ ትብብርና መረዳዳት እንዲህ ሲሉ አሞካሽተዋል። አሻሪዎች በጦርነት ጊዜ ስንቃቸው ባለቀባቸው ወቅት እንዲሁም በመዲና የልጆቻቸው ምግብ ቅተኛ በሆነ ጊዜ ያላቸውን ሁሉ ገንዘብ በአንድ ጨርቅ ያከማቹና በአንድ ዕቃ ውስጥ አድርገው እንደገና እኩል ይካፈሉታል። እነሱ የእኔ ወገኖች ናቸው፣ እኔም የእነሱ ወገን ነኝ። ከእርሳቸው አላህ ይውደድና አነስ ኢብን ማሊክ እንዲህ የሚል ሀዲስ አስፍረው እናገኛለን። አቡ ጠልሃ የተባሉት ሰውዬ መዲና ውስጥ
ከአንሳሮች የበለጠ ባለጸጋ ነበሩ። ከንብረታቸውም በጣም የወዱት ቢሩሃ የተባለውን አትክልት ነበር። መስጊድ ፊት ለፊት ነበርና ነቢያችን አለይሂ ሰላቱ ወሰላም ወደ እሱ እየገቡ በውስጡ ባለው ወይም ካለው ጥሩ ውሃ ይጠጡ ነበር። እንዲህ የምትለው አንቀጽ በወረደች ጊዜ የምትወዱትንም እስከምትመግቡ ድረስ በጎን ስራ ዋጋውን አታገኙም። አቡ ጠልሃ ያን ጊዜ ወደ ነቢያችን አለይሂ ሰላቱ ወሰላም በሄዱና ያላ መልክተኛ ሆይ ታላቁ አላህ የምትወዱትን እስከምትለግሱ ድረስ በጎን ስራ አታገኙም የምትለዋን አንቀጽ በርሶ ላይ አወረደ። እኔም ከንብረቴ ሁሉ በጣም የምወደው ቢሩሃ ነው። እሱን ከአላህ ዘንድ ምንዳንና ድርቡን የምጠብቀው ስጦታ አደረኩት። ያላህ መልክተኛ ሆይ እርሶ በአላህ ፈቃድ የሚፈልጉት ይስጡት አሉ። ያን ጊዜ ነቢያችን አለይሂ ሰላቱ ወሰላም ጎሽ ያትርፋማ ገንዘብ ነው፣ አዎ ያትርፋማ ገንዘብ ነው አሉና ያልከውን ሰማሁ፣ እኔ ለዘመዶችህ አድርገው እላለሁ አሉ። አቡ ጠልሃም እንዳልኩኝ አደርጋለሁ አሉና ለቤተሰቦቻቸውና ለአጎቶቻቸው ልጆች አከፋፈሉ። ከእርሳቸው አላህ ይውደድና ኢብን ዑመር እንዲህ ብለዋል፣ ከነቢያችን ባልደረቦች ለአንደኛው አንዲት ቀን አንዲት ፍየል ስጦታ አመጣችላቸው። እኚህ ሰውዬ እገሌው ወንድሜና ልጆቹ ከእኛ የበለጠ ይህች ፍየል ታስፈልጋቸዋለች በማለት ያችን ፍየል በስጦታ መልክ ላኩለት። ያኛውም እንደዚሁ አደረጉ። በዚህ መልኩ ሰባት ቤት ዙራ ወደ መጀመሪያው ሰውዬ ተመለሰች። ያን ጊዜ እንዲህ የምትለው አንቀጽ ወረደች፣ በእነሱ ላይ ችግር ቢኖርባቸውም በነፍሶቻቸው ላይ ሌላውን ይመርጣሉ። ባልደረቦች በዚህ መልክ በልግስናና በቸርነት ፎካከሩ ነበር። የአላህንና የመልክተኛውን ትእዛዝ ስለመፈጸምና የልግስናና ችሮታ ባለቤቶች የአላህ ያዘጋጀላቸው ምንዳ በመከጀል በስጦታ ይሽቀዳደሙ ነበር። እኛ በአሁኑ ወቅት ይህን አይነት ባህሪ ለመላበስ እጅጉን ያስፈልገናል። የነቢያችንን አለይሂ ሰላቱ ወሰላም አስተምህሮ መሰረት በማድረግ ከስስታምነትና ንፉግነት ገጽታ ልንርቅም ይገባል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይለዋል፣ አጠገቡ ያለው ጎረቤቱ መራቡን እያወቀ አጠገቡ ያደረሰው በእኔ አላመነም። እንዲሁም በሌላ ሀዲስ እንዲህ ብለዋል፣ ትርፍ የጭነት ከብት ያለው የጭነት ከብት ለሌለው ይስጥ፣ ትርፍ ስንቅ ያለውም ስንቅ ለሌለው ይስጥ። ይህንን ቃሌን ተናገርኩኝ፣ ለእናንተና ለእኔም ከአላህ ዘንድ ምሕረትን እፈልጋለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ እዝነትና ሰላምም የነቢያትና የመልእክተኞች መደምደሚያ በሆኑት ሰይድና መሐመድ አለይሂ ሰላቱ ወሰላም በቤተሰቦቻቸውና በመላ ባልደረቦቻቸውም ይውረድ። ሙስሊም ወንድሞች ሆይ እጅግ በጣም ታላቅና ከፍተኛ የሚባለው ቸርነት ነፍስን አሳልፎ የመስጠት ቸርነት ነው። ባለቅኔ እንዲህ ይላል፣ ንፉግ ተሳሰተ ጊዜ ራሱን ይለግሳል። ራስ ልግስና የልግስና ቁንጮ ነው። ከእርሱ ልግስናና ተላቅን ደግሞ እንዲሁም አገሩን፣ ድንበሩን፣ ወገኑን፣ ክብሩን ለመጠበቅ በድንበር አካባቢ ጥበቃ የሚያደርገው ወታደር መዋደቅ ነው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ በአላህ መንገድ አንድ ቀን ዘብ ከመቆም ከዚች ዓለም በውስጧም ካለው ነገር ሁሉ ይበልጣል። እንዲሁም በሌላ ሀዲሳቸው እንዲህ ብለዋል፣ ሁለት አይኖች እሳት ፈጽሞ አይነካቸውም። አንደኛው አላህን በመፍራት ያነባች አይን ስትሆን፣ ሁለተኛዋ ደግሞ በአላህ መንገድ በጥበቃ ያነጋች አይን ናት። አሁንም በሌላ ሀዲስ እንደዚህ ይላሉ፣ በኋላ እሳት ሊነካው የአንድን የአላህ ባሪያ እግር በአላህ መንገድ አፈር አይለውሰውም። አንድም ሰው የራሱን ልግስና ሲፈጽም በዚህች ዓለምም ሆነ በመጨረሻይቱ ዓለም ስኬት ዋስትና እንዳለው አላህ ስብሓነ ወተዓላ እንዲህ በማለት አረጋግጧል፣ እናንተ ያመናችሁ ሆይ ታገሱ፣ ተባበሩም፣ በጦር ኬላ አትሰለፉም።
ትድኑም ዘንድ አላህን ፍሩ። የረመዳን ወር የድሎች ወር መሆኑ የሚታወስ ነው። አላህ ሱብሃነሁ ወተዓላ ከጠላቶቻቸው ጋር ሲነጻጸሩ የምእመናን ስንቅም ሆነ ትጥቅ እጅግ ሆኖ ቀናስተኛ ወይም አነስተኛ ሆኖ እያለ ታላቅ ድል የቸረበት የበድር ታላቁ ጦርነት የተካሄደውም በዚህ በረመዳን ወር ነው። የተከበረው አላህ ይህንን ጦርነት እንደዚህ በማለት አብራርቶታል። በበድርም እናንተ ጥቂቶቹ ናችሁ ሳለ አላህ በእርግጥ ረዳችሁ፣ አላህም ታመሰግኑት ዘንድ ፍሩት። ምእመናንን ጌታችሁ በ3000 መላእክት የተወረዱ ሆነው ቢረዳችሁ አይበቃችሁምን ስትል አስታውስ። አሁን ትታገሱ ትጠነቀቁ፣ ከዚያም ፍጥነታቸው ጠላቶቻችሁ ይመጡባችሁም ጌታችሁ ምልክት ባላቸው 5000 መላእክት ይረዳችኋል። አላህም እርዳታን ለእናንተ በርሳችሁም ልባችሁ እንድትረጋጋ እንጂ አላደረገም። ልግስና እና ድል መንሳት አሸናፊ ጥበበኛ ከሆነው አላህ ዘንድ ብቻ ነው። በዚህ ድል ነብያችን አለይሂ ሰላቱ ወሰላም በመካ መክፈት ድል ማለታችን ነው ምህረት በማድረግ ይቅር በማለትና በረራሄ አርአያነት ያለው ታላቅ ተግባር ፈጽመውበታል። ከድሉ በኋላ ያሰቃዩዋቸው የነበሩትን አገር ያባረሯቸውን ሊገሏቸው የደለቱባቸው የነበሩትን ሰዎች ሰበሰቡና እኔ ምን እንደማደርግባችሁ ትገምታላችሁ አሏቸው። ያን ጊዜም እርሶን ደግ ነገር እንጠብቃለን፣ እርሶ ደግ ወንድምና የደግ ወንድም ልጅ ነዎትና። ያን ጊዜም ካሁን ጀምሮ እናንተ ነፃ ናችሁ ሂዱ አሏቸው። በረመዳን ወር 1973 ዓመተ ምህረት እንዲሁም በ1997 ሂጅራ የተካሄደው የረመዳን 10 እና የኦክቶበር 6 ጦርነት የተካሄደው ነበር። በዚህ የግብጽ ጦር በአላህ ፈቃድ ያ አይበገሪ ሲል የነበረውን የጠላትን መከላከያ አፈራርሶታል። የጠላትንም ክብር አዋርዶ ዓለም ሁሉ ግብጽንና የግብጽን መከላከያ ኃይል እንዲያከብር አስገድዷል። የግብጽ ጦርነት በዚያ ወቅት መፈክሩ አላህ አክበር፣ ጾም፣ ስግደት እንዲሁም ቅዱስ ቁርአን ማንበብ ነበርና ታላቁ አላህ ድልን አቀዳጀው፣ ጠላቱንም እንዳባረረ አበቃው። እዚህ ላይ የግብጽ ጦር ሰራዊት አባላት ሀገርን፣ ሃይማኖትን፣ ምንዳንና ክብርን በመጠበቅ የሀገርን መሬት በደሙ ያጠጣውን ሰማዕት ልናስታውስ ይገባል። ጀግናው የግብጽ ጦር ሰራዊት ለውድቷ ግብጽ ብሎም ለአረቡና ለሙስሊሙ ህብረተሰብ የደህንነት መከታ መሆኑን እንዲሁም የተንኮልና የሽብር ሃይማኖትን በመፋለም ዛሬም ትግሉን እንደቀጠለ ነው። በቀንም እንዲሁም ተንኮለኞችና ሽብሮችን ኃይል መፋለም ዛሬም ትግሉን እንደቀጠለ ነው። በየቀኑ መስዋዕትነት የሚያደርጉ አባላትን አሁንም ያበረክታል። በሰማዕታትነት የሚወድቁ ሰዎች ይህ የግብጽ የጦርነት ምንጊዜም ለሀገር ጥበቃ ዝግጁ መሆኑን ያረጋግጣል። ይህ የረጅም ጊዜ የማህበረሰብ ጋሻና ጦር የሆነው መከላከያ ኃይል የሀገርን ደህንነት ለአደጋ ለሚያጋልጥ፣ ሰላሙን ለሚያደፈርስ ወገን እጁን ለመቁረጥ ምንጊዜም ዝግጁ መሆኑን ታሪክ እያመሰክራል ወይም ይመሰክራል። ጌታዬ ሆይ መንፈሳችንን ቅኑን መንገድ ምራት። አንተ መልካም አጽድዋንህና አጽዳትም አንተ ወኪሏና እንዲሁም መጠጊያዋ ነህና።